ودي فانو سينما ተከታታዮች እንዴት ናችሁ? ስትራይክ ባክ 12ኛውን ክፍል ወደ እናንተ ልናደርስ መጥተናል። እስካሁን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አብራችሁን ስለምትሆኑም እንደዛው። ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ያድርጉ። ስቴት መስጫው ላይ የሚሰማችሁን ማንኛውንም ነገር ንገሩን። ወደ ፊልሙ ንሂድ። መልካም ቆይታ። ይህ ክፍል ሲጀምር ማይክ ስኮት ከኮቨርድ ሰዎች ወሰደውን መሳሪያ ወደ አሸባሪ ቡድን ካምፕ ክላራን ለማስለቀቅ ከመሄዳቸው በፊት ለጃኮቭና ኮቨርድ ሲሰጣቸው ሲያስተጣጥቃቸው ይታያል። ኮቨርድ ማይክ መሳሪያውን ሲሰጠው አትፈራም እንዴ አንተ ላይ በተቀመው ሲለው ማይክም ያለኔ ልጅን ማግኘት ከቻልክ ሞክረው ይላል። ከዛ መኪናውን አስነስተው በጃኮቭ መሪነት ወደ አሸባሪዎቹ ጃንጆሽ ካምፕ ሄዳሉ። በቀጣይ ሲን ኮሎኔል ግራንት ሴክሽን አውስቶና ሱዳን ካለው ሲንክለር ጋር በስልክ ተወያይታለች። ስለተፈጠረው ሁኔታ ሲንክለር ይነግራታል። ስለ ጋዜጠኛዋ ማጊና ስኮት በጥይት መመታቱን ሲነግራት ግራንት ማይክ ይሄን ራስን ማጥፋት ተልኮ ላይ የገባው ላቲቭን ለመያዝ መረጃ ፈልጎ ነው እና እሱን መረጃ እንዳገኘው ሲጠይቀው ሲንክለር ደግሞ በሱዳን ወታደሮች ሊያዝ እንደሆነ ነግሯት ማጊንም ከዛ እንድታስመልጣት ይነግራታል። በሌላኛው ሲን እና ማይክ ወደ አሸባሪዎቹ ይሄዱ ነው። በዚህ መሃል ኮቨርድ ማይክል ላቲቭን ለማግኘት ብቻ ይመስለኝም ፍላጎት ይለዋል። ማይክም ምንም መልስ ሳይሰጠው ሳይተላት መረጃ ግንኙነት ካገኘ ወደ ካምፑ እንደሚገው ይነግራቸዋል። በቀጣይ ሲን ሴክሽን 2 ውስጥ ጁሊያ ስለና ማይክ ምንም የሳተላይት መረጃ እንዳላገኘች ለግራንት ስትነግራት በደንብ እንዲፈልጉ ታዛታለች። ጁሊያን ባለስልጣኑን ማታይን እንዳላገኘችውና ለስራ እንደወጣ እንደተነገራት ስትነግራት ግራንት ውሸት እንደሆነና እየተደበቀ መሆኑን እንዲሁም ደግሞ ማጊንም ሳይዛት ራሷ ሱዳን ሄዳ ነገሮችን መቆጣጠር እንዳለባት አምና ለሜድ መወሰኗን ትነግራታለች። ማታይም ስኮትን ከክምናው ሲነሳ ሰላይ ጣላት እንደሆነ ለነርሷ ይነግራታል። ወታደሮችም ያስጠብቀዋል። ሲነሳ ይዘውት እንዲመጡ ትዛዝ ይሰጣል። ማታይ እንደወጣ ስኮትን መታከሟ ነርስ ወደ ስኮት ሄዳ ስለ ኮቨርት ሰው ሄንሪክ ትነግረዋለች። ሄንሪክ እዚሁ ሆስፒታል እንዳለ ማወቅ አለበት ትለዋለች። ከዛ ከዚህ በላይ አንተን መተበቅና መርዳት አችልም ብላ ነግራው ትሄዳለች። እና ማይክ መንገል ላይ ከጃንጆች አባል ሆነ አንድ ሰው አግኝተው አሳደው ይዙትና ስለ ካምፑ መረጃ ይጠይቁታል። ታጫውንም ያውቃሉ። በዚህ መሃል ኮቨርት እያወራ ማይክን ሲያስቸግረው መኪናውን ያቆማል። በንዴት በዚህ ራስ ወዳድነቱና በሀገር ከሄደቱ ልጁም እንደጠላችው ይነግረዋል። ሽጉጡን አውጥቶ ጭንቅላቱ ላይ ደቅንበታል። ቀጥሎም ስለ ላቲቭ የሚያውቀውን መረጃ እንዲነግረው ይጠይቀዋል። ኮቨርትም በብሪቲሽ የደህንነት መስሪያ ቤት ውስጥ ለላቲቭ የሚሰራ ሰላይ ወሳኝ የሆነ ሰው እንዳለና ምንም ነገር ከመሰራቱ በፊት ላቲቭ ይህን ሰው እንደሚያማክረው ይነግረዋል። ማይክም የሰውየውን ስም እንዲነግረው ሲጠይቀው ኮቨርትም የልጄን ክላራን ደህንነት በመጀመሪያ ማረጋገጥ አለብኝ ይለዋል። ማይክም በሀሳቡ ኬት የሞተችበትን ቅስፈት አስታውሶ በንዴት ያየዋል። ከዛም ሽጉጡን ከኮቨርት ጭንቅላት ላይ አውርዷል። በሌላኛው ሲን ሱዳን ካርቱም ግራንት ጋዜጠኛዋን ማጊን ቀድማ አግኝታታለች። ወደዛም ሆቴል ትሄዳለች። ያለችበት ክፍል እንደገባች ማውራት ይጀምራሉ። ግራንት በመጀመሪያ የድምፅ መቅጃዋን እንድታጠፋ ለማጊ ትነግራታለች። እሷም ታጠፋዋለች። በመቀጠልም ማጊ መረጃ አቀባዮቿን ሚስትር እንደምትጠብቅ ትነግራትና ስለ ስኮት ማውራት ይጀምራሉ። ግራንት በልውውጡ ሰዓት ለምን እርሷ እንዳልተያዘች ስትጠይቃት ማጊም ተደብቃ ፎቶ እያነሳች ስለነበር ማንንም እንዳላያትና ለዛም እንዳልተያዘች ትነግራታለች። ግራንትም ማጊን ካነሳቻቸው ፎቶዎች ሁለቱን እንድትሰጣ ስትጠይቃት ማጊ በፍጹም እንደማትሰጣት ግን እሷና ቡድኗን አሳልፋ እንደማትሰጥ ትነግራታለች። በዚህ ጊዜ ግራንት ወደ ማጊ እየቀረበች ሁሉንም ፎቶዎች አንድም ሳታስቀር እንድትሰጣትና ደሞ ይሄ ተልእኮ ሳይልቅ ስለ እርሷና ስለ ቡድኗ ዜና ብትሰራ ወይም በጋዜጣ ላይ ብታወጣ የከፋ ነገር እንደሚደርስባት ታስጠነቅቃታለች። ማጊም ይሄንን ካላደረኩ እና ምን ታረጋግኛለሽ ትገይኛለሽ ስትላት ግራንትም አዎ የሚል አስተያየት ታያታለች። ማጊ ነገሩ ከባድ መሆኑን ተረድታ የምትፈልገው ልትሰጣት ትሄዳለች። ማይክ ኮቨርትና ጃኮብ ቀደም ከአሸባሪው ቡድን አባል ባገኙት መረጃ የአሸባሪው ቡድን ካምፕ ደርሰው ለመግባት ነገሮችን ሲቃኙ ሲያጣሩ ይታያል። ማይክ ለኮቨርት ክላራ ጣይል ክፍል ውስጥ እንዳለች እርግጠኛ ሆኖ ይነግረዋል። ከመሸ በኋላ እንደሚገቡም ይስማማሉ። በሌላኛው ሲን ባለስልጣኑ ማታይ ቢሮ ውስጥ ከሲንክለር ጋር ሲያወሩ ኮሎኔል ግራንት ትገባለች። ከማታይ ጋርም ሰላምታ ትለዋወጣለች። ማታይም በምጻት መልኩ በእውነቱ ነገሮችን እንዳሰብናቸው ባለመሆናቸው በጣም አዝናለሁ ሲላት ግራንት መፍትሄ እንደምትሰጠው ተስፋ አለኝ ትለዋለች። በአሁንታ ራሱን ይነቀንቃል። ክላራን ለመመለስ በቻላ አቅም እንደጣረና እንደሞከረ ሲንክለር ራሱ እንደሚመሰክርለትም ይነግራታል። ግራንት በቦታ ላይ በተፈጠረው የተኩስ ልውውጥ የእርሷ ቡድን ጥፋተኛ እንዳልሆነ ስትነግረው
ማታይም አው የርሷ ልጆች ምንም ጥፋት እንዳልለባቸውና ነገር ግን ስኮት የሚባለው ወንጀለኛ ስተት እንደሰራ ባለፈው ጊዜ የመኪና አደጋም በከተማው እንዳደረሰና እርሱ በዚህ ጉዳይ እንደሚጠየቅ ይነግራታል። ግራንት ስኮትን መጠየቅ ወይም ማግኘት እንደምትችል ስጠይቀው ማታይ እንደማትችል አሁን እርሱ በቁጥጥር ስር እንዳለም ያጫውታታል። ማይክና ኮቨርትን በተመለከተ ደግሞ ነገ ላይ ወታደሮችን ወደ በረሃ ልኮ አሸባሪዎቹ ካልገደሏቸው እንደሚያመጣቸው ሲነግራት ግራንት ማታይን እና ማይክ የሆነ ነገር ቢሆኑና አደጋ ቢደርስባቸው በልውውጡ ወቅት የተነሳውን የራስህን ፎቶ ለዜና ጣቢያዎች እንደምሰጠው እወቅ ብላ ፎቶውን ሰጠው ከሲንክለር ጋር ከቢሮ ወጣ ትሄዳለች። ማታይ ፎቶውን ሲመለከት በተኩስ ልውውጥ ወቅት ገንዘቡን ሰብስቦ ለመውሰድ ጥረት ሲያደርግ የተነሳው ፎቶ እንደሆነ ያውቃል። ማይክ ጨለማውን ተጠቅሞ ወደ ካምፑ ይገባል። ኮቨርትና ጃኮፍ ከላይ ሆነው ሽፋን ሊሰጡት ይጠብቃሉ። ጣሂር ክላራንስ ያስገድዳት፣ እርሷ ደግሞ ከእርሷ ጋር የነበረችውን ነርስ እንዳይጎዷት ካደረገ ራሷን አሳልፋ እንደምትሰጠው ስታግባባው ይታያል። በዚህ ማል ያቺ ነርስ ለእናንተ ከምተኛ ብላ በቦምብ ራሷንና ሊጎዷት ያሰቡትን አሸባሪዎች ታፈነዳለች። በዚህ ጊዜ እነ ማይክ እንዳሰቡት ሳይሆን ይቀርና ቶክስ ይከፈትባቸዋል። ጃኮቭና ኮቨርትም ለማይክ እገዛ ለማድረግ ወደ ካምፑ ይመጣሉ። ማይክ በቶክስ ልውውጥ ሰዓት እግሩ ይመታል። እነ ኮቨርት ደርሰው ማይክልን ይረዱታል። ጣሂር ሌላ የቡድን ኃይሎች እንዲመጡለት ይነግራቸዋል። እነ ማይክም ከጣሂር ውጪ ሁሉንም የአሸባሪ ቡድን አባላት ሲገሏቸው ይታያል። ጣሂር ክላራ ላይ ስለት አንገቷ ላይ ይዞ ወደ ውጭ ይወጣል። ኮቨርት ምንም እንዳያደርጋትና የፈለገውን የጦር መሳሪያ እንደሚሰጠው ይነግረዋል። ጣሂርም ክላራ ግን እዚህ መሆን ፈልጋለች ይለዋል። ኮቨርትም ጣሂርን እያግባባ እያለ አልሰማም ብሎ ልጁን እንዲሰናበታት ተናግሮ ጉሮሮዋን ሊቆርጥ ሲል እናቱን የረዳችለት ልጅ ከኋላ በስለት ጣሂርን ሲወጋው ማይክ ደግሞ በጥይት መጥቶ ይጥለዋል። በዚህን ጊዜ ኮቨርት ወደ ክፍሉ ገብቶ በልውውጡ ጊዜ የሰጠውን ገንዘብ ይዞ ይወጣል። ሌሎች የአሸባሪ ቡድኖች ከመድረሳቸው በፊት ካምፑን ለቀው ይወጣሉ። ስኮት የተኛበት ሆስፒታል ውስጥ ግራንት ራሷን ቀይራ ትገባለች። ስኮትም በመምጣቷ እንደገረመው ተናግሮ ግን ማይክን እንዳገኘችው ሲጠይቃት ግራንት እስካሁን መረጃ እንዳላገኘችም ታስረዳዋለች። እሱም እያወቀች የራስን ማጥፋት ተልኮ ውስጥ ማይክን እንደከተተችው ደግሞም እቅዷ እንዳልተሳካለት ሲነግራት እርሷም ማይክን እንደዋሸችው እቅዷ እንዳልተሳካለት አምና ግን አንተን እያዳንኩ ነው ትለዋለች። በሌላኛው ሲን እነ ማይክ ከአሸባሪዎቹ አምልጠው በረሃ ላይ ክላራ ለማይክ እግሩን እያከመችለት ያወራሉ። ከሴክሽን 20 ግራንት ስልክ ይደወልላታል። ጁሊያን ከሳተላይት ባገኘችው መረጃ መሰረት በረሃ ላይ ጭስ እንዳየች ትነግራታለች። በስልኳም መልእክቱን ትልክላታለች። ግራንትም እንደደረሳት ነግራት ትዘጋዋለች። ግራንት ለስኮት ማይክ እስካሁን በህይወት እንዳለ ጁሊያ ታምናለች ትሏለች። ስኮትም እና ለምን ሄሊኮፕተር ልከሽ በቅርበት ነገሩን አታጣሪም ሲላት ግራንት አቅሙ የለኝም፣ ይህን ተልኮ የደህንነት መስሪያ ቤቱ አያውቅም፣ በድብቅ ነው እየሰራ ያለው ትሏለች። ስኮት ምን እያልሽ ነው ይላታል። ግራንትም ኮቨርትን እንደያዝ ነው ካወቁ እስር ቤት ይከቱታል። ያ ደግሞ እኛ ላሰብነውና ላቀድነው እቅድ መሰናክል ነው። ምክንያቱም ላቲቭን ለመያዝ ኮቨርት አስፈላጊ ሰው ነው፣ ይሄ በደንብ የተጠናበት ሪስክ ነው ትሏለች። እሱም በንዴት ገደል ግቡ ይላታል። እሷም አሁን ከዚህ እንውጣና እናወራበታለን ትሏለች። ስኮት ስለ ኮቨርት ሰው ሄንሪክ ፓይለት እንደሆነና እዚህ ሆስፒታል እንዳለ ምናልባት አግባብተው ሄሊኮፕተር ሊያገኙ እንደሚችሉ ይነግራታል። ግራንት ሄንሪክ ወደ ተኛበት ክፍል ሄዳ አስፈራርታው መረጃ አግኝታ ትወጣለች። በዚህ ሲን ማታይ ስኮትን ለመግደል ወደ ሆስፒታል ይገባል። ይህን የተረዳው ስኮት ከኋላው ተደብቆ ይጥለዋል። ግራንትና ሲንክለር የኮቨርት ሰዎች ነን ብለው ሄሊኮፕተር አግኝተው ወደ እነ ማይክ ጋር ተነስተው ይሄዳሉ። እነ ማይክ ከፊት ለፊታቸው ማታይ የላካቸው የመንግስት ወታደሮች ኬላ ሰርቶ ይጠብቋቸዋል። ከኋላቸው ደግሞ ጃንጆች ይመጡባቸዋል። የዚህን ጊዜ ማይክ ኮቨርትን አሁን ቢያንስ የዛን ሰላይ ሰው ስም ንገረኝ ይለዋል። ኮቨርትም የልጄን ደህንነት አሁንም አላጣራውም ሲል ይመልስለታል። ከዛም ወደ ኬላው በፍጥነት እየነዱ እየተኮሱ ኬላውን ጥሰው ወታደሮቹን ገለው ያልፋሉ። በዚህ መሃል ኮቨርት በጥይት ይመታል። እርሱን ለመርዳት ክላራና ማይክ ይሞክራሉ። አሁንም ማይክ የሰላዩን ስም ከመሞቱ ፊት ይጠይቀዋል። ትንሽ እንደሄዱ መኪናው ተበላሽቶ ይቆማል። ኮቨርትም ህይወቱ ያልፋል። ማይክና ቻኮቭ መኪናውን አቆመው ከአሸባሪዎች ጋር መተኳኮስ ይጀምራሉ። ጣሂር አለመሞቱም ማይክን ያስገርመዋል። በተኩስ ልውውጡ ሁሉም የአሸባሪ ቡድን አባላት ከጣሂር ውጪ ይሞታሉ። ከዛም ጣሂርና ማይክ ፊት ለፊት መሳሪያ ይደቃቀናሉ። ጣሂርም የማይሞት መሆኑን በጉራ እየተናገረ ሳለ የነግራት ሄሊኮፕተር ሲመጣ ፈዞ ሲዘናጋ ማይክ በጥይት ይመተዋል። ከወደቀም በኋላ ደጋግሞ ተኩሶ ይገለዋል። እነ ግራንት ሄሊኮፕተሩ መሬት እንደወረደ ግራንት ማይክን ምን አይነት መረጃ እንዳገኘ ስትጠይቀው ኮቨርት ከመሞቱ በፊት አንድ የሰላይ ስም እንደሰጠው ይነግራታል። ቀደም ሲል ኮቨርት ከጣይ ክፍል የወሰደውን ገንዘብ ለጃኮቭ እና ናሂም ማይክል ይሰጣቸዋል። እነርሱም አመስግነውት ይሄዳሉ። እነ ማይክም ውዴፋኖ ሲኒማ ተከታታዮች
ራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቀጣዩን ክፍል በሚቀጥለው ቀን ይዘላችሁ እንመጣለን። ላይክ ሼር ሰብስክራይብ አድርጉ። ኮሜንት መስጫው ላይ የሚሰማችሁን ማንኛውንም ነገር እንገሩን። መልካም ጊዜ።